መካን ሲባል መውለድ የማይችል ብቻ የሚመጣበት አይደለም ማንኛውም የሚመከን ነገር ሰው ሰክሲድ ለማድረግ እንዲሳካለት ነው የሚያስበው የሚያልመው የሚኖረው ነገር ግን ከስኬት ውጪ የሚያረግ ነገር ካለ ያመከነው ነው ማለት ነው አጠቃላይ ምክነት ዛሬ በኢየሱስ ክርስቶስ ስም ይሰበራል ነው ያልኩት ሰይጣን ለማጨንገፍ ከፈለገ ሁለንተናዊ የሆነውን የሰውየውን አቅም ነው ቅፍድድ አድርጎ የሚይዘው ሰው በቀላሉ የሚሳካለት ነገር ለእናንተ ምጥ ይሆናል ሰው ሲወልድ ላንቺ መውለድ ምጥ ይሆናል ሰው ሲሳካለትና ሲያፈራ ላንተ ምጥ ይሆናል ዛሬ በጌታ በኢየሱስም ይሄ ጭንገፋ ይሰበራል ይላልኩ ጭንገፋ ቀንበር ነው ቀንበር ያለ ፍቃድ የሆነ አካል ላይ የሚቀመጥ ነገር ነው ከቅባቱ ውፍረት የተነሳ ቀንበር ይሰበራል ዛሬ ጭንገፋ መስሎ የተቀመጠ ሰይጣን በላያችሁ ላይ ያለ ፍቃዳችሁ ያስቀመጠው ቀንበር በጌታ በኢየሱስም ይሰበራል ዛሬ ያለቀሳችሁ እንባችሁ ይታበሳል ንገሩ በሽታ ይሁን ትዳር ይሁን ስራ ይሁን ኑሮ ይሁን ምንም ይሁን ብቻ ግን ላያችሁ ላይ የተቀመጠ ማንኛውም ነገር ዛሬ በእግዚአብሔር ልጅ በኢየሱስ ክርስቶስም ይሰበራል መካንነት በሉ በኔ አይቀጥልም በሽታ በሉ በኔ አይቀጥልም ኪሳራ በሉ በኔ አይቀጥልም ስኬት አልባነት በሉ በኔ አይቀጥልም በኢየሱስም በሉ ገዢን ከላይ ላይ ያነሳልኛል የእግዚአብሔር ቃል መዝሙር 113 ቁጥር 9 ላይ ሲናገር እንዲህ ይላል መካኒቱን ሴት በቤት ያኖራታል ደስተኛ ልጆች እናትም ያደርጋታል መካንነት የሚሰበርበት ልዩ ጊዜ በተቀበሉ የእግዚአብሔር ሰዎች ዓለም አቀፍ የወንጌል አገልግሎት ቤተክርስቲያን አዲስ አበባ አጥቢያ በዚህ ቀን በየትኛውም የህይወታችሁ ክፍል ምክንያት ያለባችሁ ሰዎች እግዚአብሔር አምላክ ከምክንያታችሁ ነፃ ያወጣችሁ ቀን ቆርጧል አሳደስክ አሳደስክ ኦኬ በጣም ተናደዋል በላው በቀል 8 10 አመት ይለፋል በቀል ዝም ብሎ ዜሮ አረከው ይሸከማል ካረባ ገር የመጣ 47 ሺህ ብር በላን ይፈጭ በላው ኦኬ ይቀባላስ እንግኔ እንግዲህ ዋላ ፍሪ ማሙ ፍሪ አው ጀስት በደላው ይውጣለው ይውጣለ ፕሪዘንት ትምርቱን አባላሽ እንዴ ሰራረኩት ሚስትናት ኦኬ ህይወቷ እንዳይስተካከል ትፈልጋለህ እሷን አግብታ ህይወቷ አያገቡም አያገቡም እነሱን ማግብቻቸዋለሁ አሃ አንተ ማ የኔናቸው ያንተ ናቸው የኔርስትናቸው ኦኬ ያባቴት በእናንተ ዘር ፍሬ እንዳይወጣላችሁ ተረግመሻል የሚገርመው ነገር ብዙ ጊዜ ያጨነግፍሻል ልጅ የሚባል ነገር ማያዛትችም ፓዶ ዛሬ ይሄንን ከርስ ይሄንን መርገም አፈርሳለሁ የዛሬ አመት ካናይ ፕሮፌሳይ ትንቢት ልናገረው የዛሬ አመት እትገላት ከዘሯ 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 የበዘሰቦቹ አልትዳርበት ብቼ አሃ ፓስወጣ ኩርካበች አንዴ ከዚህ መከራ ውስጥ ወጫለሽ አሜን ሁለተኛ አሜን እግዚአብሔር አምላክ የሚገርም ትዳር ይሰጥሻል ሃሌሉያ ሶስተኛ አሜን አንድ ሁለት ሶስት ልጆች እግዚአብሔር ይሰጥሻል ይህ ነገር ነው ያረጋልኝ እኔ በጣም ልጅ ፈልጌ ለአምስት አመት ጭንገፋ በጣም ያስቸግረኝ ነበር ብዙ ነገር ነበር የደረሰብኝ ማለት በሰው ፊትም በቃ በጣም እንትንል ነበር በቃ አትወልድም አይሆንላትም ነበር ያሉኝ ግን እግዚአብሔር እዚህ ቤት መጥቼ ሰጠኝ እጄን በሰለ ልጅ ሰጠኝ ጌታ ኢየሱስ ክርስቶስ ጌታ ለሰባት አመት ፋገባው ልጅ የለኝ በሰው የሚቻል መስሎኝ በአቅም ደረጃ ብዙ ብር አውጥቼ አይቻልም የሱም ሞቷል ያንቺ ማጸን ዝግ ነው ነው የተባልኩኝ እዛ የኔ ነገር የሚፈታው እዛ ነው ብዬ ጋስታውስ አገልግሎት መግባት አለብን ለአቅም እንኳን ይሄን ሁሉ ብር አውጥተን የለም በእግዚአብሔር ዘንድ ይቻላል ብዬ እዚህ ቤት መጣው እና ቃል ብቻ ነበር ያው ምስክርነት ይዘሽ ትመጫለሽ ስለኔ እኔም በደስታ ያን ምስክርነት ይዤ እንደምመጣ ነበር በቃ የምስክርነት ቀን እንገናኝ ነበር እዛ ደጅ ላይ ራሱ የተባባል ነው ማለት ነው ያው አምስተኛ ወሬን ይዣለሁ ከባብ መርገም ሸብራ ተብሎ ወደዚህ ቸርች መጣው የመጀመሪያ ቀኔ ነው ሲመጣ እና እዛ ፊት ለፊት ቁጭዬ ነበር የእግዚአብሔር ሰው እዚህ ጋር ያገለገለ ነበርና አንቺ ቢጫ ቲሸርት የለበሽ እግዚአብሔር ማህፀንሽ ሲፈውሳየዋል አሜና ከዛ የዛሬ አመት ደግሞ ወንድ ልጅ ይዘሽ መጥተሽ እዚህ መድረክ ላይ ተመሰክር ያለሽ አለ ከ13 አመት በኋላ ነው እንደ 13 አመት you are barrier አሜን አሜን ሐሙስ መስከረም 20 ከማለዳ አንስቶ ሙሉ ቀን እግዚአብሔር ለምድራችን ቀብቶ የሰጠነ ቢደረሰላቀው እናንተን በታላቅ ቅባትና መገለጥ ያገለግላችኋል አድራሻችን
አዲስ አበባ ሳሪሳቦ የርሻ መሳሪያዎች ኮርፖሬሽን ፊት ለፊት ሁላችሁም ተጋብዛችኋል።